ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው የምንገኘው። ዛሬ ብርዱን የሚያባረሩ በጣም ሐሪፍ ሐሪፍ ጨዋታዎች እንጫወታለን። እንግዳችን ማናት ጽጌ? እንግዳችን እንግዲህ በጣም ከረጅም አመት በኋላ ነው ወደ አገር ቤት የመጣችው። በጣም ተወዳጅ ናት ዮዲት መንግስቱ ጁዲ ዛሬ ከኛ ጋርልች። እሺ ዲትናች እንኳን ደህና መጣሽ። እንኳን ደህና ቆያችሁ ጁዲ። በጣም ደስ ብሎናል ስለመጣሽልን ጁዲ። እኔም ደስ ብሎኛል። መርሃባ። አንዳንዴ ሲያወራና ሲመልስ የሚያስቀኝ ሰው አለና ከነዛ መሃል ጁዲ አንዳንዴ ጁዲ ታስቀኛለች። ለምን? እሺ እኔ በስልክም ሳወራት ያ ነገር ስላት እና መላለሷ በቃ ያስቀኛል። ይሄ በጣም ብዙ ነገር ማለት የሚፈልግ ግን ደግሞ ባጭር ዝግት የሚያረግብ ሰው አለ አይደል? እኛ ለና እኔ እንጂ ደግሞ ሽን እናወራልሻለን ጁዲ። አዎ እሺ እኔ ጀምራለሁ ጨርስታለሁ። በደስታ በደስታ። ደህና ነሽ ጁዲ? እንዴት ነሽ ጁዲ? እግዚአብሔር ይመስገን ደህና ነኝ። በጣም ደስ ብሎናል። ከረጅም ጊዜ በኋላ ነው የተያየነው። አይ በጣም ደስ ብሎኛል። ብዙ ወዳጆችሽ፣ ናፋቂዎችሽ፣ አድናቂዎችሽ ዛሬ ሲያዩሽ የበለጠ ደስታ ይሰማቸዋል ብዬ አስባለሁ። ለምን ረጅም ጊዜ ጠፍተሽብን ነበር። በእርግጥ በመልካም ቢሆንም በመልካም ነው። አዎ የት ናቸው ቢሆን የጠፍተሽ ነው እንላለን። ምን ላይ ነበርሽ እንላለን። አሁን ሻይ ሰዓት ነው። ሻይ ሰዓት ነው። አይ የት ናቸው ያህልም አልጠፋችም እኮ ጁዲ። ነበረች እስከ ቅርብ አመት ድረስ አይደል? ሰንሰለት ላይ አይደል? ጁዲ ሰንሰለት ላይ ነበርኩኝ። አዎ እንደ መወደዷ ማለት እኮ ነው። አሁን እንግዲህ አሁን 80% እኛ ልናወራ ነው፣ 20% ሰልተዋል ማለት ጁዲ ከእኛ ያወራሽ ይሄን ሻይ ልቅባት። ይሄ ሻይ ትንሽ ያስወራል። ትንሽ ካስወራል ይሄ ሻይ። አዎ በቅመም መልክ የሚገቡ አሉ የሚያነቃቁ ለጨዋታ። አዎ እኔ ይሄንን የምለው እኮ ጁዲ ከዚህ ቀደም የነበረ አንድ ቃለ መጠይቋን አይቼ ነበረና በጣም ነው ያሳቀችኝ። በቃ አዎ ምናት መልስ። አይ ከሆነ ጊዜ በኋላ ይመስለኛል ቃላቶቼ እያነሱ መጡ መሰለኝ። ብዙ አወራው መሰለኝ ከዛ በፊት መሰለኝ። ከዛ በፊት ብዙ አወራው ያልቃል አይደል? ይሁን እኛም ዝም እንለው ይሆን እንዴ? ከሆነ አመት በኋላ እኔ ምናፍቀው እኔና ጸጌ ዝም ያልቅ። አዎ ጁዲዬ፣ ምናልባት እንግዲህ ከአስር አመት በፊት ከኢትዮጵያ ከመውጣትሽ በፊት ብዙ ፊልሞች ላይ ሰርተሻል። በሞዴሊንጉ እናቅሻለን። የሚገርም አይነት ቁመትና ቅጥነት ነበረሽ። እስኪ ህይወት እንዴት ነው ያኔ የነበረ የኢትዮጵያ ህይወት ሻለ? እንግዲህ ያኔ ማለት ዝነኛ አሁን የምንላቸው ዝነኛ የምንላቸው ሰዎች አሉ አይደለ? የዛኔ ከነበሩት ዝነኞች ውስጥ አንዷ ነበርሽ። ኢትዮጵያ እያለሽ ነው የምልሽ። ያ ነገር ተከትሎሽ ሄዷል አሜሪካንም ሀገር። በተለይ በሰንሰለት ስትመጪ ነው በጣም ተወዳጅ ነበርሽ። ና ኑሮ እዚህና እዛ እንዴት ነው? ኑሮ በአሜሪካ ነው ኑሮ በኢትዮጵያ? ኑሮ በኢትዮጵያ ሁሉም ቦታ ልክ ባህሉ ሲቀየር ባህሉም አብረሽ የምትቀየሩ ነገር አለ። የስራ ባህሉ፣ ያኗኗሩ ስታይል። ያው እዚህ እያለን ሙሉ ሰዓታችንን ወይ ሞዴሊንግ ላይ ወይ አክቲንጉ ላይ ነበረ የነበርኩትኝ። እኔ ሌላ ስራ አልሰራም ነበር። ሰውነትሽን ጠብቀሽ አሁን እኔ ማለት ነው ሞዴሊንግ በምሰራበት ጊዜ ሰውነቴ ተጨንቄ ምናምን ጠብቄው አይደለም የነበረው። አዎ ግን ብዙ ጊዜ ትንሽ ኪሎ መጨመር ስፈልግን ትንሽ ቶሎ ጨምራለሁ፣ መቀነስ ስፈልግ ቶሎ ቀንሳለሁ። አሁን ግን ያው ያኔ ታዥው ነበር። አሁንም እንትንት ያለሽ አዛው አለሁኝ። ግን ሆርሞኖችሽ አንዳንድ ጊዜ ከልጅ ጋር የሚላጡ ሆርሞኖችሽ እንትን ይላሉ። እንደ አሁን ትንሽ ተንፈስ ብዬ ነው ጁዲ። እኔን ስላላየሽ ነው እንዲያውም ያንቺ ምንም አልገረመኝ። ማለት አንገታለሽ እንደዚህ አንገት አልነበረኝ። ብዙ ሰው ላይ አለ፣ ሁሉም ሰው ላይ ባይሆንም አንዳንድ ሰው አራስ ሆንም ቀጭን ሰው አለ አለ እንደዚህ አይነት ሰው አለ። አንዳንድ ሰው ደግሞ ያው ሁሉም ሰው በልቶ አይደለም ግን ያው ሆርሞናችን ልክ የኔ ልክ ሳረግዝ ጀምሮ ነው ሆርሞን ይቀየራልና እንደውም ብዙ አልበላም። ግን በቃ በየጊዜው ሲሄድ ለቼክአፕ ሲሄድ ኪሎ ሁሉ ይጨምራል እና ምንም ማድረግ አልችልም። አይ ግን ጥሩ ነው ያለሽው። አይ እየቀነስኩ ነው አሁን አሁን በደንብ ያለው። ፎቶዎች አይቼ ነበር ጂም ምናምን የሆነ ቪዲዮ ተነበረ። አዎ ከዛ ግን ይሄ የአሁኑ ግን በጣም አሪፍ ነው። አዎ አሁን እየቀነስኩ ነው በደንብ ቀንሻለሁ። ጥሩ ነው ያለሽው። አዎ በዚሁ ከነካነቀር ስለ ልጆችሽን ብትነግሪኝ በጣም ደስ ይለኛል። ሁለቱ ቆነጃጀት ሴቶች ናቸው ሁለቱም ልጆቼ። አንደኛዋ 3 ዓመት ከ3 ወር ይሆናታል። ሁለተኛዋ ደግሞ 1 ዓመት ከ5 ወር ከ6 ወር ይሆናታል። የመጀመሪያ ልጅ ማያ ትባላለች። ሁለተኛዋ ዘዊ ትባላለች። ዘዊ ዘዊ ህይወት ማለት ዘዊ ህይወት ማለት ነው። በግሪክ ባይብል ትዳር ኑሮ አሜሪካ በደንብ አስታወቂ። አዎ
ትዳር ቆንጆ ነው በጣም የሚሆንሽ ሰው ስታገኚ አብረሽ ማች ምታረዩ ሰው የሚረዳሽ ሰው የሚወድሽ የሚያከብርሽ ባል ስታገኚ ትዳር ደስ ይላል። በትዳሬ ደስተኛ ነኝ በጣም በጣም መልካም ባላለኝ እግዚአብሔር ይመስገን። ትዳር ደስ ይላል። ማን ይባላል? አብነት ይባላል። አብነት አብነት ይባላል። ከዛው የተገናኛችሁት? እዛው ነው የተገናኘነው። አዎ አዎ። ከዚህ በፊት መጽሐፍ ጽፏልና ይመጣል ብለን እየጠበቅነው ነበር። እንግዲህ አልመጣ። አዎ የግጥም መጽሐፍ ጽፏል። አዎ የሀሳብ መንገድ የሚለኝ የሀሳብ መንገድ። አረ እንፈልጋለን ባታብነት እንዴ። አረ ብቅ በልልን። ቅዳሜ ከሰዓት ቤተ ነው። ቅዳሜ ከሰዓት ቤት ነው ስትል እኔ ደግሞ ያስታወስኩት የጁዲ ኢቤስ ቴሌቪዥን ሲጀመር ገና የኢቤስ ፖስተር ነበረች ጁዲ፣ እና እሱን ፎቶዋን እያየሁት ነበር። ያው ቤታችን ነው ቤታችን። ቅዳሜ ከሰዓት ሳይሆን ኢቤስ እሱንም ሲናንሳው በጣም አሪፍ ነገር ነው። እንዴት ነው የሆነው ፖስተሩ? ረጅም ጊዜ ነበር። ፖስተሩ መጀመሪያ የተሰራው ለሳምፕል ነበር የተሰራው። ኤልያስ ይባላል እና እሱ ነው ኮንታክት ያደረገኝ የነበረው። ለሳምፕል ነበር የተሰራው እና በአጋጣሚ ለሳምፕል የተሰራውን ፒክቸር አይ ቲንክ ተወደደ መሰለኝ እና ለሳምፕል በተሰራው ነው እሱ በዛ የጸደቀው የተሰራው። ስለዚህ ኢቢኤስ ቀድመሽ ነው የገባሽው አንቺ። እንዴ ታዲያ ታላቃችን በ ታዲያ አንጋፋ ይሁን ላይ በመፈረም ቤታችሁ ነው ትላለች። ሳይስ ቀድመ ያለች አይ የዛኔ ነበሩት እኮ እኔ ፎቶቹን ያየው የሞዴሊንግ ብላ እህላት ቤም ነበረ ጁዴዛን በደንብ በላ ነበር የሚገርምሽ። እኔ ለም ነው ብለው እኔ ቀጫጭን ልጆች በደንብ በላ ነበረ። እንደውም ያኔ አሁን ከምበላው ያኔ በላ ነበረ። ግን በቃ አይ እንደዛ ነው። ኮሊድ በኋላ ምንም ምንም እኔ በደንብ እረዳሻለሁ ጁዲ። ስላላየሽው ነው አልኩሽ። እኔን ስላላየሽኝ ነው። ሰውነት ባዳ ነው የሚለውን እንግዲህ ሰውነት ባዳ ነው ተግባር ላይ ምንም ጥያቄ የለውም። ግን ምን አለ መሰለሽ፣ ምናልባት ከቤተሰብ የመጣም ሳይሆን አይቀርም ብዬ አስባለሁ። ምክንያቱም የጁዲን እህት ኤድሲን ኤድሲ ምርጧ ጓደኛ ነች። አብራችሁ ተምራችኋል። ፖስት ግራጁዌት አብረን ተምረን ነበር እና እሷም ሼፒ ነች እና ምናልባት አንዳንድ ፋሚሊ እንደዛ አለ። ስለዚህ ከቤተሰብም የመጣ ሊሆን ይችላል እንጂ እንዳልሽው በስፖርት በምናምን በምናምን አይመስለኝም። ኤድሲን አስታውቅሻል? እሺ ወርቅ ነች። ወርቅ ነች። በእውነት ወርቅ ውስጧም ውጫም እኮ ነው። ውጫም በጣም በቃ ታድላ። አይ ኤልሲ ብቻ አይደለችም። እኔ ጁዲን በቅርበት የሚያውቋት ሰዎች በጣም ስለ እሷ አውርተውኛል እና አንቺንም እንደዛ ነው የሚሉሽ እነሱ። በእውነት? አዎ ስለ አንቺ በጣም ብዙ መልካም ነገር ነው የሰማሁት ጁዲ። ያው እንግዲህ ስለ ራሽ ከሰው አይደል መሰብኝ። ምናልባት ከነዚህ መስካሪዎች አንዷ ሉላ ልትሆን ትችላለች። ኦ ሉላ ጋር መልክታለሽ? መልክታለሽ? በስካይፕ ላገናኛት ሉላ ወይስ ልንገራት? እንዲሁ ንገራት እስኪ። እሺ መልክታለሽ ሉላ? በእውነት ከሉላ? እሺ ሉላ ወልዳ ራስ የነበረች ጊዜ ሀገር አሜሪካ ባልተመቻቸ ነው እዛ። እንግዲህ እንደምንሰማው ሁሉ ነገር አይመችም ነው። ጊዜ ምንም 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 ከራስ የሚተርፍ ብዙ ነገር አይደለም የህይወት ሩጫ ስለሆነ። ግን ከነዛ የህይወት ሩጫዎቿ በጣም ቆጥባ እና በጣም ምንድን ነው የሚባል ይሄ ማረሳኛለች እና በጣም በጣም አመስግኝ ከብያለ። እውነት ቅድም ከጸጌ ጋር ስንወራ ነበር ብትኖር እሷ ራሱ ብትነግርሽ ደስ ይላት ነበር፣ ፊልድ ስለሆነች ነው እና በጣም በጣም አመስግናሻለች። እስከ ዛሬ የማመሰግንበት መድረክ ስላላገኘው ምስጋናዬን አድርሱልኝ ብላለች። እሺ ተቀብያለሁ። ያው ግን ቤተሰብ ስትሆን ለፍቅርህ የምታረገው ነገር አለ። እንደዛ እንደ ውለታ ሳይሆን ማድረግ ያለብህ ቤተሰብ ስትሆንም ሳይሆን ያው ሰው ሀገር ስትኖር እኮ እዛም እኮ የሰው ሀገር ሰው ነህ። ሰው ሌላ ሰው ሲመጣ ደግሞ እንደ ራሴ ያው ማንኛውም ሰው ሲመጣ ለአንተ ቤተሰብ ነው። ከዚህ ሲመጣ ሁሉም ሰው ሲመጣ ደስ ብሎን ነው። አሁን አንዳንድ ሰው አሁን ለምን አልደወላችሁ ምናምን ስንል እንዳናስቸግር ነው ይላል። እኛ እንደውም ስትመጡ ስትደውሉልን ደስ ይለናል። ይሄ ገባ አይደለ? እንደ ውለታ አይደለም። አሁን ስፔሻሊ የሉላን የምቆጥረው እኔ እንደ ውለታ አይደለም፣ እንደ ወዳጅ፣ እንደ ጓደኛ፣ እንደ እህት ያረሽ እንደ እህት ግዴታዬ ነው እንጂ ደግሞ ግዴታዬ አይሽ ፍቅር ምን ያህል ደረጃ እንደሚደርስ እና ብቻ በልቦ አለሽ
በጣም በልባለች በጣም ደስ ይለኛል በጣም እኔም በልባለች አይ እይ በማህበራዊ ህይወት ውስጥ እንግዲህ በዙሪያ ካሉ ሰዎች ጋር በተለያየ አጋጣሚ ትገናኛለሽና ባንቺ ዙሪያ ያሉ በእኛ ዙሪያ ያሉ ብዙ የምትገናኛቸው ሰዎች አሉ በእለት በእለት በህይወትሽ ውስጥ ያሉ ሰዎች ነው በጣም ብዙ መልካም ነገሮች ሲያወሩ ሰማለሁ ስላንቺ እግዚአብሔር ይመስገን በጣም እግዚአብሔር ይመስገን ነው እስኪ ወደ ስራ እንሂድ ጁዲ የመጨረሻ ላይ እንግዲህ ሰንሰለት ድራማ ላይ ነው አይደለ በደንብ የነበርሽው እና ሰንሰለት ድራማ ላይ ከዛ በኋላ አየለሽ የለውም ለምንድን ነው ጁዲ ከሰንሰለት ይወጣችሁ ብለን ራሳችን መልስ ራሳችን ጠይቀን ራሳችን መልስን እንጂ ካንቺ ሰማነው ምንም ነገር የለም ያው አንዳንድ ጊዜ ሁልጊዜ ሪዝኑሽን አትናገሪ ከሰንሰለት ስወጣ የራሴ ሪዝን ነበረኝ ለራሴ አሳምኖኛል አይ ቲንክ ከነሱ ጋርም አሳምን ተስማምተን ነው የወጣሁት የተለየ ሪዝን የለኝም ግን እንዲ ነው ብዬ ግን ማትናገራቸው አንዳንድ ሁሉ ነገር አትናገሩ ሁሉ ነገር አትናገሩ ያው ትዳር ከመያዝ ጋር ተያይዞ ምናምን ተብሏል በፍጹም በፍጹም መጀመሪያ እንደውም ከማቆሜ በፊት ለማቆም ማሰብን ለባለቤቴ ስነግረው በጣም ተቃውሞኛል ለአርቱም ቅርብ ስለሆነ እሱ ሞር እንድሰራ ነው እሱ የሚፈልገው እና እንደውም በጣም ብዙ ሊያሳምነኝ ሞከረ በዚህ መንገድ ቢሆን በዚህ መንገድ ቢሆን እና ያው አንዳንድ ጊዜ የራስህ ውሳኔ ሞሪ በልጥባል አንዳንድ ጊዜ እንጂ ልቤን ሰማለሁ እንጂ እንደ ባለቤት ተቃውሞኝ ነበር እሱ እንደሱ ትዛዝና እንደሱ እንትን ቢሆንማ ቀጥለው ነበር ግን እሱ በጣም በጣም ነው የሚደግፈኝ እዚህ ሙያ ላይ እንድቆይ በጣም ይፈልጋል አዎ ልክ ነው እንደዛ ነበር እኔም የሰማሁት እንደዛ በትዳር ምክንያት ደግሞ ወደ ሌላ ስቴት ሙቭ ስላደረገች ምናምን የሚል ነገር ሰምቼ ነበር አይ መልካም ነው ሰንሰለት እንዴት ነበር በጣም በጣም ኩይት ያረገ እኔ እንደው መቼ ነው የሚቀጥለው ሰንሰለት በጣም እስከጫውስ ያንቺን ዘመን አሁን ምንም አይነት ኢንፎርሜሽን የለኝም አሁን ባለው ማለት ነው ደስ ይላል በጣም ስፔሻሊ ከመለቀቁ በፊት ነው ቀረጻውን ረጅም እንትኑን የሰራ ነው ከመለቀቁ በፊት ነው እሱ የነበረው ሞራል ደስ ይላል ብዙዎቻችን ስራ ቆይተን ወይ ስራ አዳር የምንሰራ ሰዎች ስራ አድረን የተወሰነ ሰዓት ተኝተህ ምናምን ነው የምትሰራውና ይሄ ሞራሉ ምናምን ደስ ይል ነበር በጣም በጣም ደስ ይል ነበር ሁሉም ሰንሰለት ክሮች በጣም ሞራላቸው ደስ ይላል ጥሩ ልጆች ናቸው እንደ ይሄ እንደ አብሮ እንደሚሰራ ሰው ሳይሆን እንደ ቤተሰብ እነቴዲ በጣም ሁሉም በጣም በቃ ወርቅ ወርቅ ሰዎች ናቸውና እስኪ ደሞ ወደ ድሮ ፊልሞችን መልስሽ ብዙ ፊልም ኮሰርተሻል ወደ 8 9 ፊልሞች አይደል አዎ ሰርቻለሁ እና ከነዛ ፊልሞች እንደው ሲሰራ ምታስተውሽ ሊሆን ይችላል ያው ሁሉንም ፊልሞችን ወዳቻለሁ ያው ፊልም ስትሰሪ ከካራክተሩ ከመናምኑ ውጪ ሞር ጊዜሽን ምታሳልፊው ከክሩ ጋር ነው ሁሉም ክሮች በቃ ደስ ይለኛል ስሰራ ፍሬንድሊ ሆኜ ነው ከሁሉም ሰዎች ጋር የምሰራው እና እሱ ጊዜ ፊልም ስሰራ ሞር ሞደው ከቀረጻው ያለውን እንትሩን በጣም ነው እንጂ የማረገው በጣም ነው ደስ የሚለኝ ካራክተሮች ሁሉንም ወዳቸዋለሁ ጻባኛ ልጅ ናምን እንዴት ትክክለኛው ባህሪ ይመስላል አይ ወጣ ያለም አለኝ እንዴ እኔኛ እስተስተሽ አንድ ፊልም ሰርቻለሁ አይ ቲንክ ባጥር ምናምን እየዘለልኩኝ የገባው ያመሻው እንደዛ አይነት ነገር አለ አይ ብዙ ነገርሽ ግን የሚታወሰው እንዳለችው ነው ይሄ የከውነተኛው ባህሪሽ ጋር አብሮ የሚሄዱ ነገሮች አሉ ይመስለኛል ፊልሞችሽ ላይ ንግግርሽም ላይ ኢቭን ምቆጣ እንኳን ነገር ቢኖር ያን ያህል አይገልጽም አይ ዶንት ኖ ለዘብነትሽ ለስላሳነትሽ ግን ይታያል አንቺ የህይወት ጉዞ ውስጥ መቼስ ምትማሪያቸው ብዙ ነገሮች አሉ በያስባሉ ምታልፊያቸው ፈተናዎች አሉ ከራስሽ አልፎ ለሰው ምታካፊው ህይወት እንዴት ናት ብለሽ ታስቢ በጣም ቆንጆ ናት የውነቴን ነው ማለምልሽ በጣም ቆንጆ ናት ሁልጊዜ ዛሬ ማይነጋ የሚመስለን አስቀያሚ ለሊት ነገ ነክቶ ብርሃን ሲወጣ ደግሞ ሌላ ታሪክ አለና ብዙ ነገር አልፍ ያለው በላይፌ እግዚአብሔር ይመስገን ሁልጊዜ ግን እግዚአብሔርን አመሰግናለሁ ስላለፍኳቸው ነገሮች ማለት ነው አንዳንድ ጊዜ እግዚአብሔር አቴንሽንሽን ይፈልጋል
ስለዚህ የሆነ ነገር ያመጣብሻል ላይፍሽ ላይ ጽናትሽን በዛው ታየዋለሽ ምናምንና ግን በጨለማ ጊዜም ሁሉ እግዚአብሔርን አመሰግናለሁ ሁሉ ጊዜ ተመስገን ተመስገን የመሰለ ነገር የትም አይገኝም ስታገኝም ስታጣም ተመስገን ማለት አለብንና እንደማንኛውም ሰው ፈተና አልፍ ያለው ግን ለእያንዳንዳችን የሚሰጠን ፈተና እንዳቅማችን እንደምንችለው ነው እኔም የምችለው ተሰጥቶኝ የምችለውን አልፍ ያለሁኝ እና ሲያልፍ ደግሞ በቃ ደስ ይላል ሁሉ ነገር ደስ ይላል እግዚአብሔር ይመስገን እግዚአብሔር ታላቅ ነው በጣም አሜን በጣም እውነት ነው ጸጊ እየጠጣች ነው እኔ ስለምትቀርበት ብዬ ነው ጸጊ ቀዘቀዘ እንደ ጁዲ አይቆልቀዘ ይላል ለዚህ ብርድ እንግዲህ እየተንተከከከ መሰለኝ ወለጣፍ ያለበት እውነት ነው ጁዲ ሌላው እንግዲህ ያንቺን ነገር ስናነሳ ገመና ላይ የነበረችውን ጁዲ ማንሳት ግድ ነው ገመናን በራሱ ልክ እንዲያሰንሰለትን ያህል በጣም ተወዳጅ በጣም ብዙ ተከታታዮች የነበሩ ድራማ ነው ማይረሳ ስለ ገመና ቁጥሩ ለታደ ገመናው ለታደ የገመናው ጁዲ ደሞ እስኪናንሳት ያው ገመና ላይም ትንሽ ወጣ ያለች ናት መጀመሪያ ስገባ ለተወሰነ ፓርት ነው የገባሁት ለሁለት ፓርት ወይ ለሶስት ፓርት ምናምን ነገር ነው ከዛ ላይ ነው ካራክተሯ እየቀጠለች ሄደችውና እስከ መጨረሻው ድረስ ሄዶ ነበር ሬኒ ትባላለች ትንሽ ወጣ ያለች ፋታሪ ናት ያዛም ጥሩ ጊዜ ነበር እኔ ምንሽ ጁዲዬ አትመለሽ ወደ ፊልም ወደ ተከታታይ ድራማ ወደ ማለት ወደ አርቱ አዎ እገባለሁ ያው እዛም እኮ አሁን ከሄድኩኝ በኋላ ቶሎ አይደለም ተንሰለት የተጀመረው ኦልሞስት 5 አመት እዛ ከቆየው በኋላ ነውና እዛ ለመስራት ትንሽ ከባድ ነው ያው ገንዘቡ እንትኑን ጊዜውን የምታረገው በዶላር ነው እዛ የምትሰራው ደግሞ ለኢትዮጵያ ኦዲየንስ ነው ሲመጣ ገንዘቡ የሚመጣው በኢትዮጵያ ነው ሰው ስራውን አቆሞ ወደ ፊልሙ ስራ ለመግባት ትንሽ ይከብዳል ወይ ባለሽ በትርፍ ሰዓትሽ ነው የምትሰሪው እንጂ ያው ልክ እንደዚህ ሲመጣ ዋናው መኖሪያ መተዳደሪያ መሆን መተዳደሪያ መስራት መቻል አለብህ መጀመሪያ አይ አሜሪካ ስንት ምን ወዳቸውን ሰዎች ለጠቀስ ያለች እንዴ የነጠቀች ለዛ ነው ብዙ ሰው እዛ በጣም ብዙ ሰው አለ መስራት የሚችል ሰው በጣም ጎበዝ ሰዎች አሉና እሱም ይመስለኛል የሚይዘ ፍሬሽማን ቲያትርን እዛ ሰርታችሁታ አይደለ እዛ ላይም ተጫውተሻላችሁ አዎ ሁለት ስቴጅ ሰርቻለሁ ከነጽ ጋር ሲያተለና ዲሲ ቲያትር ደስ ይላል በጣም እንዴት ነው ደስ ይላል ስፔሻሊ ከነጽ ጋር መስራት በጣም ደስ ይላል አዎ ነጻነት ይሰጣል እንደስሙ ነጻነት ስለሚሰጥሽ አዎ በጣም ላይፍሽ ነው ያቀልልሻል ያው ቲያትር ላይ መሞላላት የሚባል ነገር አለ ሞር ነጽ ደግሞ በጣም ይሞላልሃል የመጀመሪያው ስቴጅ የነበረው ሲያትል ነበር እና ልክ የመጀመሪያውን ሲንጨረስን ሁለተኛውን ከዛ ሶስተኛው ቆም ይቀርው በቃ ምን እንደምል ራሱ ግራ ገባኝ እንደዚህ ማለትሽ ነው ምናምን ሲለኝ አሃ ስለ ማለት ከዛ ቀጥላለሁ ዲሲ ላይ ግን ስንሄድ ግን በደም ሰርቻለሁ አይ ቲንክ በሜዳዬ ስለሆነ ነው አሃ ለዛ በሰው ሜዳ ነው ብሌን ማሙ ነበረች አንደኛው ሴትና ብሌን ነበረች አዎ የሷ ሜዳ ስለነበር ለሷ ተውኩላት አሃ ሲያትል እሷ ነች አሃ ስለዚህ ነው በሜዳ ሜዳ ላይ ስለታ የአሜሪካ ሜዳ አሪፍ ነው የአሜሪካ ሜዳ ነው ደስ ይላል ሜዳ ነው አንዱ ምንድን ነው ሲያትል በዲሲ ሜዳ ነው በሲያትል ሜዳ መካከል አሪፍ ነው ብለን ምን ኮንግዳችን ነበረች ምን መታ ነበር እንዴ ግጥም እየገጠመች የሚገርም የግጥም ችሎታ የሚገርም ጎበዝ ናት ሰው በጣም ስለ ልጆችሽ ትንሽ ነገር ብትነግሪኝ ስለ እናትነት እናትነት ደስ ይላል እናትነት የሆነ ስጦታ ነው እግዚአብሔር በቃ ሲመርጥህ የእውነቴን ነው ሲወድህ ሳይሰጥህ ሲቀር ስለሚጠላህ አይደለም አንዳንድ ጊዜ እኮ ልጅ መጥቶ ደግሞ ላይፍህ እንትን የማይሆንበት ጊዜ አለ ግን እኔ ደስ በጣም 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 ደስተኛ ነኝ የሆነ ከምንም ነገር ከሚኖርህ የተሻለ ደስታ አለኝ ልጅ በጣም ደስ የሚል ነገር ነው ከዛ የመጀመሪያ ልጅ ተወልድና ደግሞ ልጅን በጣም ተወዳለህ
ከዛ ልጄ ብቻኛ ደሙ ለሌላ ሁለተኛ ልጅ ስታስብ ለዚህኛው ለመጀመሪያው አሁን የኔን ነው የኔንም ብላ አሁን እቺ ልጅን ብቻዋን እንደው ምክንያቱም እኔ ሲካፋኝ ማውራት እህታልኝ ማውራቸው እህቶች አሉኝ ገባ የሆነ አንዳንድ ጊዜ ለእናት ለአባት ወይ ለጓደኛ ማታወራው ሰው ጀጅ ያደርገኛል ብለህም ታስበው አሁን ኤልሲ አለች አይደለ ደውለየ ምንም በቃ ከዛላ ምታወራውን ትሰማለች ከዛላ መጨረሻ ላይ ነው አንተ ልክ እንድታወራ ስትፈልግ ነው ከዛላ ይሄ አይ እንዲኮ ነው ምናምን ምክር ሲሰጥህ መልስ ሲመለስልህም ተጠንቅቆ አይደለም በቃ የሚሰማው ይሄ ነው ይሄ ነው እንደዚህ ነውና እኔ ከእህቶች የማገኘውን ፍቅር ለእህት ለልጄ መስጠት አለብኝ እኮ ምክንያቱም ትልና ደግሞ ሌላ ልጅ ትወልዳለህ ማለት ነው የሆነ ይሄ ዝግ ያለው ነገር ሙሉ ለማድረግ ይገናው ማለት ነው ያለ ይመስለኛል የኔ ፖይንት ይሄ ነው የሌላውን ሰው አላገኘም እንግዲህ ጁዲ የጸጊዬ በጣም ወዳጅ ነሽ እኔ ደግሞ የእህትሽ ኤልሲ በጣም ወዳጅ ነኝ ስለ ቤተሰብ ትንሽ ልትጫወትልኝ ብዬ ነው ቤተሰቦቼ ያው አባቴ አቶ መንግስቱ ይባላል እናቴ ወይዘሮ ገነት ትባላለች ያው አባቴ እንደ አባት ሆኖ ነው ያሳደገን ያው የሀበሻ አባታ እናቴ ደግሞ ልክ እንደ ጓደኛ በጣም የቅርብ ሰው በቃ አንድ እህት አለችን በኔና በኤልሲ ማል ደግሞ የሩስ ትባላለች ያው እንደማንኛውም ኢትዮጵያዊ ጥሩ እየተገረፍክም ኤልሲና ተገርፋ ማታቀው ከኛ እየተገረፍክ ልስልስ ያለች እንዴት ትገረፋለች አይ ጥል ከጥፋት የራቀሽ ናት አታጠፋ ብዙ አታጠፋ ያው እኔ አጠፋለሁ የመጨረሻ ምድር ነኝ ወይ መጨረሻ ልጅ ነሽ ትዲ ሶስት ናችሁ ሶስት ሴቶች ነን ደስ ይላል አዎ በጣም ጁዲ ታጠፊ ነበር እንዴ በጣም አጠፋለሁ በእውነት አንዳንዴ ሰው ትልቅ ሆኖ እንዲህ ማለት ነው አሁን እንደ ጁዲ አይነት ስብዕና ያለው ሰው በልጅነቱ መሳለ ያቀተኛል አረ በጣም አስቸጋሪ ልጅ ነበር በእውነት በጣም ተደባዳቢ ምናምን ከሴት ጋር ሁላ ልጣላ ኮን እና ሲነኩኝ አልወድም በእውነት ሲነኩኝ አልወድም ነበር እና ሰው ሲነካ አንዳንድ ጊዜ የሆነ ፌር ያልሆነ ነገር ማየት ደስ አይለኝም እንዴ ነገር ፈልጌ ምናም ይጣላውበትን ግዜ አላስተውስም ግን ከፈለከኝ ግን ሬዲ ነኝ ምሳሌ ምን ያደርግ አትንኩን ብሎ አሩ ሲነካ ከደብተነኩስ ምን እናደርጋለን እኔ ለዛ ነኝ አንቺ ግን አትንኩን ብለ ሲነኩሽ ከነካችኝ ግን ደስ ይላል በጣም ጁዲዬ እንግዲህ ጥሩ ጊዜ ነው ያሳለፍነው ስለመጣሽ በጣም ደስ ብሎናል ምናልባት የቀረ ነገር ማመስገን የምትፈልጊያቸው ሰዎች ካሉ በጣም ብዙ አሉ እስቲ አመስግኝ እንመሰግናለን በጣም ብዙ ማመሰግናቸው ሰዎች አሉ ቤተሰቦቼን በጣም አመሰግናለሁ ብዙ ነገር አልፈናል አብረን እስፔሻሊ አጠገብ ስትሆኚ የሆነ ታስለቅስ እንደዚህ አታለቅሽ አንዳንድ ጊዜ በአካል አጠገብ ላጠገብ ስትሆኚ ይቀላል ግን ከርቀት ሆኖ ሰው አይሶ ዲ ያ ቤተሰቦች በጣም አመስግን ፈልጋለሁኝ እዛም ሀገር ጓደኞቼን ከጓደኛ ይልቅ ቤተሰብ ነው ብዬ የምጠራው እና በጣም ጥሩ ጥሩ ቤተሰቦች አሉኝ የእውነቴን ነው የምልህ ለራስህ ጉዳይ ተቆጥተህ የምጠራቸው እኔ እንዴ አይ ቢዚ ነኝ እንደዚህ ነው መምጣት አለብሽ ምናምን ብለህ እንደ ራስህ ሰው ይህን ትን ብለህ የምትላቸው ጓደኞች ቤተሰቦች አሉኝ እና ብድር የሚመልሰው እግዚአብሔር ነው ጁዲ የመታደል እኮ ነው እንደዚህ አይነት ሰው በዙሪያሽ ማግኘት ማለት አጉይ በጣም መታደል ነው በጣም እና ያው ያውቃሉ ጓደኞቼም ቤተሰቦቼም ያቃል ላይክ አንዳንድ ጊዜ ሆድሽ ይመርቅ ባፍሽ ማትናገራቸው ብዙ ነገሮች አሉና
በውስጥሽ የምትይዣቸው ነገሮች አሉና እግዚአብሔር ሁሉ መልካም ነገር ላረገልኝ ሰው መልካም ነገር ሊያረግልኝ ላሰበ ሰው ክፉም ላረገኝ ሰው እግዚአብሔር መልካም ሁሉ ይቅጣማ ነው ብለው የውነቴን ነው ብለው አመሰግናለሁ። ባለቀ ሰዓት ስላሰጣችሁ ትልቅ ነገር ኮሌ ታነሳችሁ በእውነት ሆዲ መርቅ ይባላል ኮንዳ አባባል ማለት አፋችን ማለት አንችልም ወይ በለቅሶ ካልገለጽነው ወይ በሌላ ነገር ካልገለጽነው አንችልም ውስጥ ያለው ነገር ስለሚበዛ ማለት ነው። እና ሆዲ መርቅ አይነት አባባል ተናገርሽው ደሞ ጓደኞች ሳይሆኑ እንደ ቤተሰብ ነው የመጣራቸው የሚለው ነገር ቀላል ነገር እንዳይመስል እንዴ የጸግ እንዳለች ነው መመሰጋገን ጥሩ ነው። ሰው መልካም ነገር ያደረገን ብቻ ሳይሆን መልካምን ያላደረገን ማመስገን ለራስ ጤንነት ነው ለሱም ጸሎት ነው የሚሆንለት መልካም እንዲገጥም እና አሁን በህይወት መስፈን ብዙ ነገር ሱቻ ሳይሆን አንዳንዴ ሰው የዘራው ነው የሚያጭረው በየስባሉ አንዳንዴ ጁዲ አንቺ በሰጠሻቸው መልካምነት ልክ ነው እነሱም እየሰጡሽ እንዳልኩሽ ነው በጣም በዙሪያሻሉ ብዙ ሰዎች ስለአንቺ መልካምነት ሲያወሩ ሰምቻለሁ እና ላንቺ መልካም የሆኑት አንቺ መልካም ስለሆንሽላቸው ነውና ሰው ለሰው በጣም አስፈልጊ ነው በጣም ያስፈልጋል ስትሆኚው የሆነ ነገር ሲደርስብሽ ሰው ሲያስፈልግሽ ሲደርስልሽ ሰው ሲያስፈልግሽ ስታጩ ነው ጉድለቱንም የሚሞሉልሽንም የምታቂው እዛ ቦታ ላይ ስትሆኚ ነውና እንግዲህ በዛ ጉዞስ ማለፍም አንዱ ከህይወት መሰራት ውስጥ አንዱ ነው ያስባለሁ የሆነ ነገር አስተምሮሽ ነው የሚያልፈውና በጣም እንዳልሽ ነው መንጋት አን ዛሬን ማየት በጣም መልካም ነገር ነው ነገር ሁሉም ነገር ያልፋል ዛሬ ደግሞ በጣም ሁሉም ነገር መልካም ነውና እግዚአብሔር ይመስገን አሜን በጣም ጥሩ በመጨረሻ ልብሷን ቀድም ጀምር ያየው ነበር ነው ሳልና ለራሳው ስል ከነ ጌጣ ጌጥሽ ምናምን ማች ነው አሪፍ ነው ከነ ጣቶችሽ ላይ አረክሻቸው ከነ ሰዓትሽ የኔ ቆይ አያድነቅ ይሄ ዝግ ያለው የውነት ጥሩ ነው እኔ ደስ ይለኛል እንደዚህ ልብስ የማፊ ልብስ ነው ማፊ ነው ጥሩ ነው ሰራሹ ማፊ በጣም ዲዛይነር ናት ለእንደቀደም ማፊ አንዴ ያራ ተፍተሻለች ኬፕ አርገሽ ያቺ ከዳንሳ ጋር ቢስንጋ አለሽ የለ ዳንስ እኮ ደስ ትለኛለች አቦ ማፊ አትመጣለች እንደውም ቀጠሮ እዚህ ማፊ ነቃ እንደውም ቀጠሮ ሲዘና ትመጣለች ቡክድ እኔ መጨረሻ አሁን እኮ መጨረሻ ብለን ዘፈን ጋብዝሽ ልላት ነበር እንደ ሬዲዮ ታቃለሽ ጁዲ መጨረሻ ላይ ስንሰናበት የማን ዘፈን አርግልሻለሁ ነው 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 ለዝፈኝ ልት ይመስላል ኩንፋን ዝኛል ነበር ግን ማን ነው ተጅ ለከተነሳ ይቀር አይ ሳምታችን ለኔ ዘፈን ዘፈን ቆንጆ ዘፈን ወዳለሁ ይሆነ የሚሰማ ዘፈን ወዳለሁ አ ቆንጆ ዘፈን ተብሎ የሚባሉትን ወዳለሁ አሁን አይ ቲንክ እንደ ዲያስፖራ ምናምን ያሰብኩ ነው መሰለኝ የባህላዊ ዘፈን ምናምን ጂጂ አሁን አቺ አሁን ዲመታች አይ የባህል ዘፈን ይሄ ቀዝቀዝ ያለ እንደሱ ያ እድሜም አለ ቀዝቀዝ ያለ ምናለኛ ገሬ ምናለኛ ገሬ ካሁኖቹ ንዳይት ጽጌ ምናምን የተረጋግተ የምትሰማው ሚኒንግ ያለው ነገር ምናምን ደስ ይላል። አገር ቤት ስመጡስ የአገር ቤት ናፍቆት ሙዚቃዎች ላይ እኔ እንጃ ዘፈን ለመስማት ጊዜም አልነበረኝ መሰለኝ። ያው ከልጆች ጋርም ስለምትሆን ቢዚ ትሆናለ። ሁለት ልጅ ባለቤትሽ መጥቷል? ረፍት ባለቤቴ መጥቷል። መጥቷል? ኦ ጥሩ ነው። የተወሰነ ጊዜ መጣ ተመልሶ ወደ ስራ መስራት ስለነበረበት ብዙም እንደኔ ሰፊ ጊዜ የለውም። ስለዚህ አሁን ደሞ ተመልሰን ለመሄድ ደሞ አሁን መጥቷል ተመልሰን ይዳል። ሁለት ልጅ ብቻ ያስተማማል። ይስጣችሁ መጣ ማለት ነው። ሁለት ልጅ መልካም ባል ነው ያለኝ ጥሩ ባል ነው ያለኝ። እግዚአብሔር ታላቅ ነው። አመሰግናለሁ። በዛ ላይ ግጥም ጻፊን ግጥም ይጽፋል። ውበትሽን ፍቅሩን ይገልጽልሻል በግጥም? አዎ በትርፍ ሰዓት ነው ግጥሙን የሚጽፋው። ሐኪም ነው በሙሉ ስራው የሚሰራው ሐኪም ነውና በትርፍ ሰዓቱ ነው ግጥም የሚጽፋው። ስለንት ይጻፈው ይኖር ይሆን? አይጣፋም።
አይጣፋም በመጽሐፍ ምናመጣው ጥሩ ነበር ራሱ ይነግረን ነበር ይሄ ግጥም የኔ ነው ያንቺ ነው ታብዬ ሳነበው አይ ግን ይሄ ነገር ይሄ አልመሰለኝም ነው እንደ ያንቺ ነው አይ ሳስበው እንዳልቀየረው ነው ግን ያንቺ ነው ታብያለ ገጽ 34 ላይ ያለው ምን አይነት ቶን ይጻፈላት ልጅ የተጻፈላት ልጅ አንቺ ካራክተር አልመሰለኝም ያልሽ ምን ነው እንግዲህ እኔ እንጃ በራሱ ራሱ ራሱ የሱ የሚያስበው የሱ ይታስ ለሆነ መከራከራት ሽ ምን ነው ከተባለ ያንቺ ነው ከተባለ ሻንጁ ያው እንግዲህ ዛሬ በሻይ ሰዓታችን የዮዲት መንግስቱ ጁዲ ከምድር አሜሪካ እንግዲህ ከረጅም አመት በኋላ መጣች ስለ ኑሮ ስለ ተዳር ስለ ስራዎቿ በጣም ብዙ ነገር አወራን ደስ ብሎናል ጁዲ እየስላገኝ በጣም ደስ ብሎኛል አመሰግናለሁ በጣም ደስ ብሎናል በጣም ነው እናመሰግነው እድሜና ጤና ይስጥልን ከነመላው ቤተሰብሽ የደስታ የተድላ ፈራ እግዚአብሔር ያለበት ህይወት እንድትኖሩ እንመኝላችኋለን ደግሞ በልጅም ባርኳችኋል ደግሞ ባርኳችሁ አሜን ጁዲ በጣም ነው የምንወድሽ እሺ እኔ በጣም ነው የምወዳችሁ በጣም አመሰግናለሁ እንግዲህ ቅዳሜ ከሰዓት የሻይ ሰዓታችን ከጁዲ ጋር ቆይታችን ይሄን ይመስል ነበር ጁዲ ጣፋሽ ላላችሁ አድናቂዎቿ ናፋቂዎቿ ሁሉ ይሄው የሆዲዮዳችንን ባጭሩም ቢሆን ተጫውተናል ቀጣይ ቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ አብራችሁን ቆዩ